ተወልጄ ያደኩት ጎርጎራ ነው። ክራር በመጫወት ነው ያው ያደኩት። ጎርጎራ ተወልጄ ያደኩት ጎርጎራ ነው። ወንድሜ ይመታ ነበር ክራርና፣ እሱ በትምህርት ቤት በሚሄድበት ሰዓት ያው ክራር ያነሳው ተደብቄ ነው ከሱ ያነሳው ክራር። እንዲሁ ነፃነት የለምና በዛን ጊዜ አንዲት ክራር ስለነበረችው እሱ በጣም ኢንክ ስለሚንከባከባት ክራሯን እያነሳው እሱ ትምህርት ቤት በሚሄድ ጊዜ እያወረር እያነሳው ክራሩን እጫወት ነበርና በይበልጥ ግን እኔ አሁን መስራት የምፈልገው በሰርግም በተለያዩ ቦታዎች የድሉን ካገኘው የመስራቱ አቅሙ አለኝ። ከመሳሪያ ጋር ተናብሜ መስራቱ ትምህርቱ የለኝም፣ ግን ውስጤ ሰርጾ ገብቷልና ከሙዚቃ ጋር ተናግቤ መስራት አቅም አለኝ። ሽልን እንየው ባላለው ያተጠገብን ሲል ባለቤት ነው። ካስቼ ጋራ ያው እኔ ጋር ነው የሚኖር፣ እኔ ጋር ነው የሚሰራው። አንዳንድ እንትኖች ወጣቶች እዚህ ያሉት ይረዱታል። ድምፁ በጣም ቆንጆ ነው፣ ተቀባይነት አለው። እንግዶች እሱን ፈልገው የሚመጡ እንግዶች ብዙ እንግዶች አሉ እዚህ። አሁን በጣም ነው ሰው የሚፈልገው። እንደገና አሁን ደግሞ ሙዚቃ ሊሰራ በዝግጅት ላይ ነው ያለ። ያንንም እዚህ ያሉ ወጣቶች እና እንዳርግ እነ አስፋው እነ ኪያ ምናምን አንድ ላይ ሆነው ስፖንሰር ሆኖ ሊሰሩለት እንትን እያደረጉ ነው። እንደገና ሙሉ አለሞችም ራሱ አንድ ሙዚቃ እኛ ራሳችን እንሰራለን ብለውታል። እንግዲህ ያው እነሱን እየጠበቅን ነው። ስሜ አንዳርግ ካሳሁን እባላለሁ። በጎንደር ከተማ ውስጥ ነው የምገኝ የምኖረው። የባህል ተወዛዋዥና ኮሪዮግራፈር እንዲሁም አሰልጣኝ ነኝ። በጎንደር ፋሲለደስ የባህል ቡድን በመስራት የቀድሞ ፋሲለደስ የአሁኑ ደግሞ ተተኪ ሁለተኛ ፋሲለደስ ላይ በመስራት ነው የምገኘው። እንግዲህ ከጥጌ የምታየው አስቼ ነው። ቆየት ያለ የጓደኝነት ዘመን ያለን በሙዚቃ ህይወት ነው እሱም እኔም የተገናኘ ነው።
በጣም ከዚህ በፊት የሚያደርጋቸው የክራር አጫውት ዘዴዎች ላይ አይተነው ከዚህ ቤት ተገናኝተን ነው ከሱ ጋር ጓደኛ የሆነውና እንግዲህ በዚህ መልኩ ነው ከሱ ጋር ያለ ግንኙነት። አስቼ ጋር ምንድነው የሚጠበቀው እንደ አንድ ሙዚቃ ኤሌመንት ያው ሙዚቃዎችን በደንብ አድርጎ ወደ ሳይንስ ውስጥ ወስዶ ሳይንሳዊ የሆነ ጥናት አድርጎ ወይም እሱ ሳይንሱን ተቀብሎ ወደ ሳይንስ ቢቀይራቸው የበለጠ እየሰራ ያለው ያው ምታየው በባህላዊ በተለምዶ በሚያደርጋቸው እሱ ያደረጋቸው ጥረት ላይ ነው እየሰራ ያለውና በደንብ አድርጎ ከባህል መሳሪያዎች ጋር ተዋህዶ ቢሰራ ሜጀር በደንብ አድርጎ ለይቶ እና ቅኝቶችን በደንብ አድርጎ ቀኝቶ ቢሰራ የተሻለ እጥፍ እና እጥፍ ያድጋል። ግን አሁን ያለበት ደረጃ ማሪፍ ነው። ምክንያቱም ለመማር ዝግጁ ስለሆነ የሚያስተምረው ነገር እና እንዲያውቅ የሚፈልገው ነገር ያለው ጉጉት በጣም የዳበረ ነው። እና ልጁ በጣም ታለንትድ ስለሆነ በተለይ የተረሳውን ከዚህ በፊት የተረሳውን ኬኔዲ መንገሻን በጣም በብዙ ጊዜ ያስታውሰናል እዚህ ቤት። ያው እናንተም እንግዲህ ሰምታችሁታል ብዬ አስባለሁ። በጣም ቆየት ያሉ ሙዚቃዎችን በመጫወት ይታወቃል እና ከተለያዩ ከውጭ መጣው እንዲጫወትላቸው ይፈልጋሉ። ፈጣንው ከና ተከታተማ ዛሬም ቆመኛ ነው ሲያስብ ሳከረ አንቺን ማተከረ ይወት ሰመረ ፈጣንው ከና ተከታተማ የጎንደር ህዝብ ወጣት በጣም ትልቅ እስከ ወጣት እስከ አዛውንት ድረስ ትልቅ አክብሮት ነው ያለው። እኔ ወጣላት አይደምባቶ አብሬሽ ያለ ለበጥን ቆሽደ አምባ መመለስሽ የሚያንሰኝ ማይለት አምባት የሚያንሰኝ የኔ ወዳላት አይደምባቶ ሰሜለኝ እኔ ከተበይ ማንቱነ አብሬሽ ያለ ለበጥን ቆሽደ አምባ መመለስሽ የሚያንሰኝ ማይለት ታፊ መናሴ ከልቤ ላይ ደካ ወምደር ያለኝ አፍቴደ ከውስጤ ኑሪ ገለ መናኔ እንዳልገባ ለገዳማ አልበጋ ታፊ መናሴ ከልቤ ላይ ደካ ወምደር ያለኝ አፍቴደ ከውስጤ ኑሪ ገለ